بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم السلام عليكم سلام به الله جميعون يه يوسف الناون دمو چويت سنگو كفي چين كفل أسرا سوستنو يه سورة اليوسف مأراف أسرا هولت سوست لا يالو حساب لين بريا قومنو أه ورزي پروغرام زاري كمقباتي بفيت اسكزاري درس باقر ربنا چو أه يوسف الناون دمو چويت سنگو የተለያየ አስተያየት የሰጣችሁን ወንድሞች እህቶች ከልብ እናመሰግናለን ሱረቱ ዩሱፍ ምዕራፍ 12ን የዮሴፍን ታሪክ በጥልቀት እንድንነጋገር እንደዚህ አይነት መልካም እድል እንዲፈጠር በጄሉ ቲቪ አማካኝነት ወደ እናንተ የሚቀርብላችሁ በኢቤስ ቴሌቪዥን የሚተላለፍ ፕሮግራም ነው በዚህ አጋጣሚ የኢቤስ ቴሌቪዥንን ለመሰግን ወዳለው የተለያዩ ሃይማኖቶች እምነታቸውን አስተምሮታቸውን ቀኖናቸውን በተለይም ደግሞ ኢትዮጵያዊ ወጣቶችን በስነ ምግባር በጥበብ በእውቀት እንዲቀርጽ ታስቦ ታልሞ የተለያዩ ፕሮግራሞች በዚህ ሁር ጠዋት ላይ እንዲተላለፉ መደረጋቸውን በግሌ በጣም አፕሪት አደርጋለሁ አደንቃለሁ ኢቤስ ቲቪንም ከልብ አድርጌ ላመሰግን እወዳለሁ ብዙዎች ወጣቶች ጋር እንድንደርስ በእውቀት እንዳልኩት በስነ ምግባር የታነፀ በእምነት የታነጸ ንቁ ኢትዮጵያዊ ምርታማ መሆን የሚችል ዜጋ እንዲፈጠር እንደዚህ አይነት ፕሮግራሞች እጅጉ ያስፈልጋሉ ይበል ይሰኝ የሚያስብል ነው በድጋሚ ይቤስን ከልብ አመሰግናለው ወደ ዮሴፍ እና ወንድሞቹ ታሪክ ይጃችሁ ይሄዳለሁ በክፍል ሁለት ላይ የተመለከት ነው ዮሴፍ ወይም ዩሱፍ አለህ ሰላም በእስር ቤት ውስጥ እያለ ነው እስር ቤት ውስጥ ኦልሞስት ዘጠኝ ዓመታት እስር ቤትን ቆየ ብሎ ነገሩናል ቁርአን ከዛ 43ተኛው አያ ላይ ስትመጡ ካሜራው ልክ እንደ ፊልም አድርጋችሁ ብታስቡት አ 2 ጥቅስ የሚያውረው ዮሴፍ በእስር ቤት ውስጥ ሆኖ ለዘጠኝ ዓመት እስር ቤት ቆየን ያለን ከዛ ካሜራው ሽፍት ያደርግና ወደ ቤተ መንግስት ይወስድናል ይህ ቤተ መንግስት የንጉሱ መኖሪያ ነው የግብፅ ንጉስ መኖሪያ የግብፅ ንጉሥ ህልም ያያል ህልሙን አይቶ ጀነራሎቹን ሰብስቦ ስለ ህልሙ ሲነግራቸው ያሳየናል ሲኑ ሲን ነው ፍሮም ፕሪዝን ከእስር ቤት ወዲያውኑ ፓላስ ነው የወሰደን ወደ ቤተ መንግስት 43ኛው ጥቅስ እንዲላል ወቃለ ልመሊኩ ንጉሱ እንደዚህ አለ ኢኒ ቅንጣት ታክል ጥርጥር የለውን በርግጽ እኔ አራ ሰባ በቃራቲን ሲማኒን ሰባት ወፋፍራም የሆኑ ላሞች ያኩሉሁነ ሰቡዕን ዕጃፍ ሰባት ቀጫጭን የሆኑ ላሞች ሲበላቸው አያለሁኝ አለ ይሄ የመጀመሪያው ህልሙ ነው ንጉሱ ኢኒ አራ በሚለው ንግግር ውስጥ ኮንቲኒስሊ ኦቨር ኤንድ ኦቨር ያለማቋረጥ በተደጋጋሚ ጊዜ አያለሁኝ ነው ያለው ደ ድሬም ያየው ህልም ሰውየው ወይም ንጉሱ አንዴ አይደለም ሁለት አይደለም ኦቨር ኤንድ ኦቨር ነው ያለማቋረጥ ነው ደሴም ተመሳሳይ የሆነ ሲን ያለው ህልም ነው የሚያየው ሶ ጀነራሎቹን ሰብስበው ዲስ ሶምቲንግ ቨሪ ኢምፖርታንት ነው በጣም አስፈላጊ ቢሆን ነው ተደጋግሞ ይህንን ህል መማየው ስለዚህ ሰባት ውሃ ቀጫጭኖቹን ቀጫጭን ላሞች ሲበሏቸው ያለውን ይህ ብቻ አይደለም ወሰባ ሱምቡላቲን ሁድሪን አረንጓዴ ለምለም የሆኑ ሰባት የስንዴ ዘለላዎች ወኡኸራ ለምለም ያልሆኑ የደረቁ ሌሎች ሰባት ዘለላዎች በእነዚህ ላይ ሲጠመጠም አያለሁኝ ለምላማ በሆኑት ላይ ሲጠመጠም አያለሁኝ ባይዘዊ ሰባት ሰባት ነው የሚለው ሰባት ቁጥር ያው በቁርአን ውስጥ ሚሪክ እንትን ነው ታምራዊ የሆነ ቁጥር ነው ሰባት ቁጥር ሚስጥር ያለው ቁጥር ነው ቁርአን የመጀመሪያው ሱራ ሱረቱ ልፋቲሓ ይባላል ሱረቱ ፋ ሱረቱ ፋቲሓ ማለት የመክፈቻዊቷ ምዕራፍ ማለት ነው የመክፈቻዊቷ ምዕራፍ ሰባት ጥቅሶች ነው ያሏት ሰባት ጥቅሶች ነው ያሏት ወይም ደግሞ ሰባት አንቀጾች ነው ያሏት እና ኢቭን የመጀመሪያው የቁርአን መግቢያ እንኳን የሰባት ቁጥር ሚስጥርን የሚያሳይ ነው ሰባት ቁጥር በሂሳብ ቁጥር በሚያጠኑ ሰዎች በርካታ የሆነ እንትን ታምራዊ ነገር እንዳላቸው ይነገራል ለማንኛውም ግን ሰውየው ሰባት ወፋፍራምላም ሰባት ቀጫጭላም ሰባት አረንጓዴ የሆኑ ዘለላማ የሆኑ ስንዴዎች በጣም ደግሞ የረገፉ የደረቁ የሆኑ ዘለላዎች ሰባት ሲጠቀለሉባቸው አየሁኝ ብሎ ህልሙን ለጀነራሎቹ ይናገራል ከዛ እንዲህ አለ አፍቱኒ ፊ ሩያይ ወነ ጌ ኢንተርፕሬቴሽን ኦፍ ማይ ድሪም የህልሜን ፍቺ ማወቅ ፈልጋለሁኝ እና ፍቱልኝ ኢንኩንቱም ሊሩያ ተዕቡሩን ህልም የመፍታት እውቀት ካላችሁ ህልሜን እንድትፈቱልኝ ይፈልጋለሁኝ አለ አሁን መርሳት የሌለብን ነገር አንደኛ ህልሙ በጣም ኢምፖርታንት ነገር ነው ሁለተኛ ንጉስ ነው ያየው ሶስተኛ ንጉሱ ጀነራሎቹን ሰብስቦ መኳንንቶቹን ባለሟዶቹን ሰብስቦ የህልሜን ፍቺ ይፈልጋለሁ እያለ እየጠየቃቸው ነው ባይዘዌ ስ ሊዩሱፍ ውስጥ ወይም በዮሴፍ ታሪክ ውስጥ አራት ህልሞችን እናገኛለን የመጀመሪያው ህልም ራሱ ዮሴፍ ያየው ህልም ነው ዮሴፍ ህልም አይቶ ለአባቱ ለያዕቆብ ህልሙን ነግሮት ነበር የሚገርመው ነገር ግን የዮሴፍ ህልም ከሌሎቹ ህልም የሚለየው ዮሴፍ ህልሙን ለአባትየው እንዲፈታለት አልጠየቅም ንጉሱን አይታቸዋል ንጉሱ ህልሜን ፍቱልኝ ብሎ ለባለሟሎቹ እየጠየቀ ነው ለመኳንንቶቹ ዮሴፍ ግን ህልሜ ፍታልኝ አላለውም ለአባት ያው ህልሜ ይደንቃል ነው ያለው ህልሜ ይገርማል ነው ያለው ኢኒ ረአይቱ አሓደ ዓሸረ ከውከበን ወሸምሰ ወልቀመር ረአይቱሁም ሊሳጂዲን ያለማ ቋረጥ በህልም የተደጋግሞ አያለውኝ ያለው ለአባትዮ ዮሴፍ 11 ከዋክብት ፀሐይ ጨረቃ ለኔ ሲሰግዱልኝ ተመልክቻለሁ ያለው የሚያስደንቅ የሆነ ህልም ነው ብሎ ለአባትዮ ኦረዲ ሂ ኖስ ኢንተርፕሬሽን ኦፍ ድሪም የህልም ፍቺውን ጥበብ ኦረዲ ገብቶታል ሱ አውቆታል ሌሎቹ ግን ሱረቱል ዩሱፍ ላይ ወይም በዮሴፍ ታሪክ ውስጥ የምናያቸው ሶስቱ ህልሞች ህልሙን ያዩ ሰዎች ህልም ፍቺ ነው የፈለጉት እስር ቤት እያለ ዮሴፍ ትዝ ትዝሜላችሁ ከሆነ በእስር ቤት ውስጥ ሆነው ሁለት ሰዎች ወደ እሱ መጥተው ነበር ብያቸዋለሁ ሁለቱም ህልም አላቸው እና ህልማቸውን ጀስት እንድትፈታልን እንፈልጋለን ህልማችን እንድትፈታልን እንፈልጋለን ብለው ኢንቫይት አድርገውታል እና ለሁለቱም ህልም ፈቶላቸዋል ስለዚህ ሶስት ህልም ማለት የእሱን ህልም ጨምሮ ሶስት አሉ አሁን አራተኛውን ህልም እያየ ነው አራተኛው ንጉሱ ያየው ነው ንጉሱም ህልም እንዲፈታልኝ ይፈልጋለሁ ሶ ውስጥ ማለት ነው በዮሴፍ ታሪክ ውስጥ ህልም ፍቱልኝ የማይል ዮሴፍ ብቻ ነው ምክንያቱም ህልምን የመፍታት ጥበብን የተሰጠው ሰው ስለነበረ ለማንኛውም ንጉሱ ይህንን ህልም ሲያይ እኔ የማየው የንጉሱ ህልም ስ ዲቫይን ነው መለኮታዊ ጣልቃ ገብነት ነው ተመልከቱ ንጉሱ በዮሴፍ እምነት ስር አደለም ያለው ማለትም ዮሴፍ የሚያምነውን እምነት የሚያምን ሰው አደለም ጣዖት አምላኪ ነው ንጉሱ ነገር ግን ንጉሱ ጣዖት አምላኪ ቢሆንም ያየው ህልም ግን ስ ዲቫን ነው መለኮታዊ ጣልቃ ገብነት ያለው እውነተኛ የሆነ የግብጽ ህዝብ ከእራብ የሚተርፉበት ነገር ነው ያየው ህልሙን ይህ የሚያሳየው ምንድን ነው ማንኛውም ሰው ዘሩን ቀለሙን ጾታውን ቋንቋውን ሃይማኖቱን ሳይለይ ማንኛውም ሰው እውነተኛ ህልም ሊያይ ይችላል እውነተኛ ህልም ማንኛውም ሰው ሊያይ ይችላል ዲቫይን ኢንተርቬንሽን ስላለ በእኛ ህይወት ውስጥ ሁሉ ጊዜ መለኮታዊ ጣልቃ ገብነት ስላለ ማለት ነው ይህ ንጉስ ሀገር ነው የሚመራው ህዝብ ነው የሚመራው ሀገር ይመራል ህዝብ ይመራል ግን ያየውን ህልም መተርጎም ግን አይችልም ያየውን ህልም መተርጎም አይችልም ለምን ምክንያቱም መሪ ነው ማለት ማለትሁሉ ነገር ማወቅ አለበት ማለት አደለም መሪ ሁሉን ነገር የማወቅ ግዴታ የለበትም ሁሉነር የማወቅ ግታ የለበ ይህ ሰው የህልም መፍታት አይችልም ግን ንጉስ ነው ሀገር ነው የሚመራው سلزيم هلمين اندت فتو اللي نفر لك اللو بلو بالا مالو چونك أبزا چون بالا مالو چون دزيالو جنرالو چون بزوريالو قالو أدغافو أحلام It's a nightmare now أنت نو كجهت نو عدد هلمون كسامو بار إيه سباب توفا فرام لاموچ سباب كتاتين لاموچ سيبالو عجو عيهوين كجهت نو وما نحن بتأويل الأحلام بأعلمين هلم يمفتاد دمو وكاتن يعلن مالو أول ببالو أربارة تنو ጥቅስን ስንመጣ ጀነራሎቹ ህልም የመፍታት እውቀት የለንም እናቀሻት ነው ብለውታል ንጉሱ ግን ያለማቋረጥ ህልም ና ያለውኝ ብሎ አስጨንቆት ነው እየጠየቀ ያለው እነዚህ በዙሪያው ያሉት አማካሪዎች ልትሏቸው ስላላችው ባለማሎች መኳንንቶች ትልቅ ሳት ሰርተዋሉ ቢያንስ እንኳን ንጉሱ ያየውን ህልም ለማጣራት እንሞክራለን ማለትም ሌሎች ህልም የሚፈቱ የህልም የመፍታት አቅም ያላቸው እውቀት ያላቸው ሰዎችን በከተማው አፈላልገን እንዲፈቱ እናደርጋለን አይደለም ያሉት ስት ቅሸት ነው ብለው ነው ያለፉት ግን ሰው እያየኩ ቅሸት አደለም ስ ቨሪ ድሪም ነው በጣም ጠቃሚ የሆነ ህልም ነው ያየው የሚገርም የሆነ ህልም ነው ያየው እነሱ ነው እንደ ተራ ያዩት ያሉት እንደውም እነሱ ያሰቡት ሰፐርሰናል ማተር ነው ንጉሱ ህልማ ይቻለሁ እያለም የሚነገር ፐርሰናል ማተር ነው የግል ጉዳዩ ነው ስለ ግል ጉዳይ ደግሞ እኛ የሚያገባን ነገር የለም እኛ በሀገር ናሽናል ሴኩሪቲ በሀገር ብሔራዊ ደህንነት ጉዳይ ቢያማክረን የሀገሪቷ የውስጥና የውጭ ሀገር ግንኙነቶቿን በተመለከተ ቢያማክረን የሀገሪቷን ኢኮኖሚ በተመለከተ ሶሽ ኢሹ ከነሳልን እናማክረዋለን ግን ሂዝ ፐርሰናል ኢሹ የራሱ የሆነ የግል ጉዳይ ድሪም ድሪም ህልም አይቻሉ ብሎ ህልም ሲነግረን እሱን የመፍታት ግዴታ አይለብንም። ስለዚህ አድጋፉ አህላም ቅዠት ነው አሉ መሪ የሆነ ሰው በየትኛውም የአመራር ሂደት ውስጥ መሪ የሆነ ሰው ኒድስ ኢንቴሌክልስ ሂም መሪ የሆነ ሰው በዙሪያው ምሁራን ያስፈልጉታል በዙሪያው አዋቂዎች ያስፈልጋሉ ጥበብ የተሰጣቸው ሰዎች ሊኖሩት ይገባል ይህ ያየው ህልም እውነተኛ ነው እውነተኛ መሆን ብቻ አይደለም ህልሙ በአግባቡ ኤክስኪዩት ካልተደረገ ኢንተርፕሬት ተደርጎ ህልሙ በአግባቡ ተፈቶ ተግባራዊ ካልተደረገ የግብፅ ህዝብ በእራብ ጠኔ ነው የሚያልቀው ግብፅ ብቻ አይደለችም ግብፅና በግብፅ ዙራ ያሉ ሀገራቶች ኢኮኖሚካሊ ክራይሲስ የሚገጥማቸው ኢኮኖሚካሊ ግብፅ እንደ ስቴት ኮላፕስ የምትሆንበት የምትወድቅበት ነው ያየው ህልሙ በአግባቡ ተፈቶ ተግባራዊ ካልሆነ ሀገር የሚፈርስበት ነገር ነው ያየው እኮ እነሱ ግን እንደተራ ነገር ያዩት ኢንታር ኢጅፕት ኔሽን የግብፅ ህዝብ በአጠቃላይ አውሮ ከራብ የተነሳ የሚያልቁበት ኢኖሚ ፍጁፍት ድ ዩሱፍ ወይም ዮሴፍ ይህንን ህልም ባይተረጉሙና ህልሙ በአግባቡ ኤክስኪት እንዲደረግ የተተረጎመው ትርጓሚ በአግባቡ ተግባራዊ እንዲሁም ባያደርግ ኖሮ የግብፅ ህዝብ ኢኮኖሚያዋ ይወድቃል ህዝብ እንደ ህዝብ ይጠፋ ነበር አርስቶትል በጣም ደስ የሚል ነገር አለ አርስቶትል ሂዝ ን ፍ ማይ ፌቨራት ፍሎሶፈር ታቃላቸው አርስቶትል ሂ ወዝ ስቱደንት ኦፍ ፕሉቶ የፕሉቶ ተማሪ ነበረ ተማሪ ለሆናችሁ በእድሜ የምትመስሉኝ ወጣቶች ፍሎሶፊ ለምታጠኑ አርስቶትል በጣም የሚገርም ፈላስፋ ነው የፕሉቶ ተማሪ ነው እና አርስቶትል ምን ይላል ፖቨሪቲ ኢዝ ፓረንት ኦፍ ሪቮሉሽን ን ክራይምስ ን ሶሳይቲ አርስቶት ሚላ ድህነት ድህነት ኢኮኖሚካል ክራይስስ ሲፈጠር ድህነት ሲመጣ በአንድ ሀገር ውስጥ ድህነት ወላጅ ይሆናል ለነማ ለሁለት ነገሮች ወላጅ ይሆናል ሪቮሉሽን ለአብዮት እና ለወንጀል በየትኛውም ሀገር ላይ ኢኮኖሚካል ክራይሲስ ሲፈጠር የኢኮኖሚ መላዠቅ ሲፈጠር ሀገር በኢኮኖሚ ስትፈተን አብዮት ይነሳል ሰዎች ማመፅ ይጀምራሉ ሪቮሉሽን ይመጣል ወንጀል ይስፋፋል ቀማኞች ይበዛሉ ሌሎች ራሳቸውን ላይፋቸውን ሰርቫይቭ ለማድረግ አታክ አታካቨርስ ሌሎችን ማጥቃት ይጀምራሉ ይላል አርስቶትል ስለዚህ ግብጽ ውስጥ አስባችኋል ድርቁ ሊያመጣው የሚችለው የኢኮኖሚ ክራይሲስን እንድንረዳው ብዬ ነው ግብፅ ውስጥ አብዮት ነበር የሚፈጠረው ግብፅ ውስጥ ወንጀል ነበር የሚበራከተው ከዛ ሁሉ ያተረፋቸው ዮሴፍ ንጉሱ ያየውን ህልም እንደ ባለሟሪዎቹ እንደ መኳንንቶቹ ቅዠት ነው ብሎ ሳይሆን ያለፈው ህልሙን ፈቶ በአግባቡ ህልሙ ንግ ተግባራዊ እንዲሆን ስላደረገ ነው መልካም አድጋቱ አህላም አሉት ስ ሜር ነው አሉት እኛ ይህንን ትርጓሜ ማወቅ አንችልም ዩኖ ንጉሱ በዙሪያው ያሉት መኳንንቶች አንድ ማየት የምንችለው ነገር አለ ለእሱ ታማኝ የሆኑ ሰዎች ሊኖሩ ይችላሉ በዙሪያ ምሁራኖች ሊኖሩ ይችላሉ ግን የንጉሱን ይሄ ፐርሰናል ማተሩን የንጉሱን ግላዊ ህይወቱ አገባንም የሚሉ ብዙ ናቸው በዙሪያው ያሉ ይሄ በጣም የተሳሳተ ነው በጣም የተሳሳተ ነው በነገራችን ላይ እንደ ህዝብ አንድ ሰው ወይም ደግሞ ግለሰቦች ወይም ምሁራኖች ከመሪያቸው ጋር የተለየ የፖለቲካ እይታ ሊኖራቸው ይችላል ከመሪ ጋር የተለየ የፖለቲካ እይታ አለኝ ማለት ግን የመሪው የግል ህይወቱ አይመለከተኝም ማለት አይደለም ምሳሌ ጤንነቱ በተመለከተ ምክንያቱም ሰዎች ማሰብ ያለባቸው ነገር በአንዲት ሀገር ላይ ከፈጠረን ጌታ ከአላህ ቀጥሎ የሀገር ሰላም ደህንነት ኢኮኖሚ ሀገርን የተመለከቱ ጉዳዮች መሪዎች ላይ ነው ያረፈው ጫናው በጣም ከፍተኛ ነው ሀላፊነቱ ሪስፖንሲቢሊቲ በጣም ከፍተኛ ነው በጣም ደስ የሚለኝ ጸሀፊ አለ ኒኮሎ ማኪቬሊ ተብሎ ይጠራ ምናልባት ፍልስፍና ታሪክ የመታጠኑ ሰዎች ኒኮሎ ማኪቬሊን በለምታውቃላችሁ Uh, Machiavelli, he was an Italian philosopher. Tallanawi, philosopher, diplomat, ahavi, politikanye ne berasano na. But am koin jo hassabad lo. Marina, bazura o chu. Yallu sawo chin bete Manila. First method of estimating the intelligence of a ruler. Yamejimera yand mari yamejimera. Amro ne mitla kab bete mitma zine menged is to look at the men he has around him. በዙሪያው ያሉ ሰዎችን መመልከት አለብህ መሪ በዙሪያው ያሉ ሰዎች ምሁራኖች አስተዋዮች ጥበበኞች መሆን መቻል አለባቸው ምክንያቱም የመሪ ትልቁ ድርሻ ከተለያዩ ምሁራኖች ጥበበኞች አዋቂዎች ሀሳባቸውን ጨምቀው የእነሱን ሀሳብ ጁስ የሆነውን ፓርት መሪ ወስዶ ለሀገር እድገት የሚጠቅም ለሀገር ሰላም ደህንነት ኢኮኖሚ ከሌሎች ሀገራቶች ጋር የምታደርገው ዲፕሎማዊ ግንኙነት ጠንካራ እንዲሆን የሚያደርግበትን ጁሲ የሆነው ኢንቴሌክቹዋል አእምሯቸውን የሌሎችን አእምሮ መጠቀም የሚችል በዙሪያው ያሉ መሪዎች ማኖ አማካሪዎቹ ጥልቅ አማካሪ መሆን አለባቸው ሃ ዲፕሊ ኢንቴሌክቹዋል የሆኑ ሰዎች መሆን መቻል አለባቸው ሶ የመሪ ትልቁ ድርሻ በዙሪያው ያሉትን አማካሪዎቹን የነሱን እውቀት ተጠቅሞ ሀገርን ወደ ተሻለ ነገር የማሻገር ሀላፊነት ነው እና ኒኮሎ ማኪቬሊ ማኪቬሊያን የሆነው መንገዱ ያው ፖለቲከኛ እንትኑ በጣም ጥልቅ ነው የማኪቬሊ ግን አንድ መሪ ብቃት ያለው መሪ ነው ከሚያሰኙት ነገሮች መካከል አንዱ መስፈርቱ መመዘኛው በዙሪያው ያሉ ሰዎች ናቸው ይህ ንጉስ በዙሪያው ያሉት መኳንንቶቹ አንዳንድ ጉዳይ ላይ ግድ እንደሆኑ የሚያሳይ ሆኖ አይተነዋል ለማንኛውም ወደ አባአምስተኛው ጥቅስ እንሄዳለን አባአምስተኛው ጥቅስ ላይ እንደዚህ ይላል ቃሉ አድፉ አህላም እነሱ ቅዠት ነው ካሉ በኋላ ህልሙን በተደጋጋሚ ነው ንጉሱ የሚያየው እና እየነገራቸው ነው ለመኳንንቶቹ ወይን የሚቀዳው ሰው አሁን ሲኑን ታደረጉ ፈልገው ፓላስ ውስጥ ነው ቤተ መንግስት ውስጥ ነው ንጉሱ ህልም ልኝ እያለ ነው ወይን የሚቀዳ አንድ ሰው ስለ ህልሙ ጉዳይ ጆሮ ላይ ጠልቀው ገብቷል ወቃለ ለዚ ነጃ ሚንሁማ ዩሱፍ ጋር አብሬ የታሰረ ነበር ከዮሴፍ ጋር ነበር ያንተ የህልም ፍቺ ወደፊት የንጉሱ የወይን ቀጂ ትሆናለ በቤተ መንግስት ውስጥ ፕሮሞሽን ይኖርሃል ስራ ታገኛለህ ብሎት ነበረ ይህ ሰው ወጣ ዩሱፍን ኮምፕሊትሊ ረስቶታ ለዘጠኝ ዓመት ቤተ መንግስት ነው እያገለገለ ያለው ዮሴፍን ግን ረስቶታል እና እያገለገለ ሳለ ህልም አይቻለው ንጉሱ ሲል ጆሮ ላይ ጠልቆ ገባል ከዛም ወደቀ ረባዕድ ኡመትን ይላል ቁርን እቤት ከሄደ ከረጅም ሰዓት በኋላ አይቲክ ከረጅም ሰዓት በኋላ ህልም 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 ሲያስታውስ ዮሴፍን አስታወሰው ይህንን ህልም መኳንንቶች መፍታት አልቻሉም በዙሪያው ያሉ ሰዎች መፍታት አልቻሉም ይሄንን ህልም ሊፈታ የሚችል ብቸኛው ሰው ማን ነው አለ ዮሴፍ ነው አለ ይህ ስሙ ያልተጠቀሰው ቁርኑ ስሙ አልተጠቀሰም ለማንኛውም አንድ ቀን እንደ ምኑ ምሎ እድል አገኘና ንጉሱን ቀረብ ብሎ አና ነቢ እኩም ቤታ ዊልሂ ህልም አይቻለሁ ብሎ ነበር ንጉስ ሆይ በዙሪያ ያሉት ሰዎች ሊፈቱት አልቻሉም እኔ ግን የልም ፍቹውን እኮ ላመጣለሁ ትችላለሁ ግን አንድ ክንድሽን አለኝ አላቸው አንድ መስፈርት አለኝ ፈአር ፈአርሲሉን እኔን ላኩኝ ዊች ሚንስ ረፍት ስጡኝ ከዚህ ቤተ መንግስት የሞጣበትን ረፍት ረፍት ስጡኝና የህልሞትን ፍቺ ይዤ ሎ ትመጣለሁን እኔ ህልሙ ማምጣት ይችላሉ አላቸው ከዛ ምድል ተሰጠው ፍቃድ ተሰጠው ማለት ነው ፍቃድ ተሰጠው አሁን ልብ በሉ አርባ አምስተኛው ጠቅስ ላይ ፈአር ሲኑን ላኩኝ ማለትም ለእኔ ፍቃድ ስጡኝ ፍቃድ ካገኘው ኝኑ አመጣለው እያለ ነው ልክ የሚቀጥለው ጥቅስ ላይ ስትመጡ ሰውየው እንዴት አድርጎ እንደሆነ አይሮኑ እስር ቤት መጥተዋል ቁርአን ቢውሩፉል ሲን ነው ይ ሁሉን ነገር ቁርአን አይነገረንም በመሀል ያለውን ፊሊን ደጋፕ ነው በመሀል ያለውን እንድንሞላው ለእኛ ነው ሚተውልን ታሪኩን ሲነግረን ፖይንት ፖንቱን ነው አስፈላጊ የሆኑ ነገሮችን ብቻ ነው የሚነግረን አሁን ቤተ መንግስት ነው ሲኑን እንድታዩት ፈልገው ካሜራው ቤተ መንግስት ውስጥ ነው ይሄ ሰውየ ንጉሱን እያናገረው ነው እኔን ከላኩኝ ረፍት ከሰጡኝ የህልም ፍቹ ልጅ የለ ትመጣለ አላቸው እሺ ፈቀዱለት ንጉሱ ከዛ የሚቀጥለው ጥቅስ ላይ ስትመጡ የሚቀጥለው ጥቅስ ከፓላስ ፕሪዝን ነው ሰውየ ፕሪዝን መጥቷል ይዝነ ፕሪዝን ፕሪዝን ነው ያለው አሁን እስር ቤት ነው ያለው ከዛ እስር ቤት ሲመጣ ምን አለ ዩሱፍ አዩሃ ሲዲቅ ወዳጄ ዩሱፌ ዩሱፍ ወዳጄ አለ ይላል አያችሁ ከቤተ መንግስት እስር ቤት እስር ቤት መጥቷል ዩሱፍን አስጠርቶታል ወዳጄ ዩሱፍ አለው እኔ የምለው ዘጠኝ ዓመት ሙሉ ዩሱፍን ረስቶታል ሲያገኘ ግን ምንድን ያለው ወዳጄ ዩሱፍ ቀጥሎ ያለውን ትምህርት ይሄ ሰውዬ ጉደኛ ሰውዬ ነው ተመልከቱ ዩሱፍ አዩሃ ስዲቅ አፍቲና ፊ ሰብዕ በቀራትን እስኪ ትርጉምልን ተርጉምልን ራሱ ይሉ ለእኔ ተርጉምልኝ አለም ተርጉምልን ያለው ይሄ የአገር ጉዳይ ነው የህዝብ ጉዳይ ነው ትልቅ ነገር ነው ይጀል የመጣወትኝ ተርጉምልን ስ ሰባት ወፋ ፍራም ላሞች ቀጫጭን ሰባት የሆኑ ላሞች ሲበሏቸው ያኩሉሁነ ሰብዑን ዒጃፍ ወሰባ ስምቡላቲን ኩድሪን አረንጓዴ ሰባት የሆኑ የስንዴ ዘለላዎች በረገፉ በደረቁ ሰባት የስንዴ ዘለላዎች እላያቸው ላይ ሲጠመጠሙኝ ለአይኒ እኔ እኮ የመጣወት ዋናው ዓላማዬ አርጅዑ ኢለናስ ወደ ሰዎች ዘንዳ ኮ ለመመለስ ነው አርጅዑ ኢለናስ ማለት ይሄ ህልሙ ፍታልን ብዬ ማስበ ትና ፎር ማተር ለኔ ጉድ ጉዳይ አይደለም ለራሴ የፈልግ እኮ አይደለም ላአል ያርጅዑ ለናስ ወደ ሰዎች ዘንድ አንድመለስ ብዬ ነው ሰዎችን ደሞ ወደ ሰዎች ደግሞ የህልም ምፍቹን ይዤ ይዤ ላአልሁም ያዕለሙን ሰዎች እንዲያቆት ብዬ ነው ሰዎች በጣም የሚፈልጉት ህልም ነው ገባህ ዩሱፍ ወዳጂ just tell me the dream እንድትነግረኝ ይፈልጋለሁ ምን አይነት ቀጣፊ ሰውዬ ነው ሰውዬ ምንድን ምንድነው የሚፈልገው ይወላችሁ ዩሱፍ ወዳጅ ይሄ ብሎ ጠራው ዘጠኝ ዓመት ሙሉ ያላስታወሰውን ዩሱፍ ገና እንደመጣ ሰላም እንኳን አላለው ሰላም ዩሱፍ ይሄ እንዴት ነ ደናነ በጣም ይቅርታ አድርግልኝ ዘጠኝ ዓመት ሙሉ እስር ቤት ሆነ ረሳውኝ የእኔ ባህር እንዲ ነው በጣም ይቅርታ አድርግልኝ ትንሽ እዛ ወይን ምናምን ነው ሰርፍ ማደረገው ቤተ መንግስት ንጉሱ ደግሞ በጣም ነው መሰለ የሚጠጡት በቃ ቢዚ ያደረጉኝ እና በቃ አልቻልኩም ይቅርታ አድርግልኝ አላለውም ስለ ረሳዊ ቅርታ አርግልኝ እንኳን አለም ወዲያው በእኛ ይሄ ባራዶሽ ቆንቆይል ነው ወንተ በወጣቶች ወደ ገደለው የሚባለው ወደ ገደለው ነው የገባው ሰውዬው መጣና ዩሱፍ አዩሃ ሲዲቅ ዩሱፍ ወዳጄ ሀቢቢ ወዳጄ ወዳጄ ዩሱፍ ይሁን ለምን መሰለ ሰዎች በጣም አርጀንት የሆነ ነገር አለባቸው አስፈልጊ ነገር ነው ሰው የሚመለከት አይደለም ይሄ የሰዎች ጉዳይ ነው ህል ምንፈታል ልጁ ምንድነው ይፈልገው ይሄ ሰውዬ ምንድነው ይፈልገው ታውቃላችሁ ይሄ ሰውዬ አእምሮ ከኋላ ያለው ሀሳብ ምን መሰላችሁ የህልም ፍቹን ከዮሴፍ ከወሰደ በኋላ ራሱ ህልሙን እንደፈታው አድርጎ ለንጉሱ ማቅረብ ነው ንጉሱ ደግሞ ህልሙን የሚፈታለት ሰው አቷል በዙሪያው ያሉ ባለሟሎቹ እንኳን መኳንንቶቹ እኳ እንዲፈቱት አልቻሉም ጀነራልስ አልቻሉ ስለዚህ እኔ ህልሙን ይጀለት ከመጣ ወይ ሆን ፐርሰናል ነው ፕሮሞሽን ይኖረኛል ከወይን ቀጂነት ከፍ ያለ ሌላ ስልጣን ይሰጠኛል እያሰበ ያለው ይህ ሰው ለራሱ ፖለቲካል ፓወር እንዴት እንደሚያገኝ ኢኮኖሚካል ፓወር እንዴት እንደሚያገኝ ንጉሱ ዘንዳ እንዴት እንደሚወደድ ንጉቱ ዘንዳ የሚሰጠውን አዲስ ስጦታና አዲስ ቦታ እሱን ነው የሚፈልገው የሚገርም ሰው ነው ይህ ሰው እኮ ዮሴፍ ህልሙን ፈቶለት ነው እኮ በህልሙ ፍቻ አማካኝነት ቤተ መንግስት የንጉሱ አገልጋይ የሆንም በዚህ ሰዓት ቢያንስ ዮሴፍን ልርዳው በዚህ ሰዓት ዮሴፍን ልጥቀመው አላለም እዚህ ላይ ምን ታሪኩን ከመቀጠል በፊት ስ ቨሪ ዲፕ ሁማን ኔቸር ጥልቅ የሆነ ካለ የሚያስተምረን ነገር ስላለ ቆመ ብዬ ማየት ፈልጋሉ ሰውየው ዳርክ ሳይድ ኦፍ ደ ኔቸር የሰው ልጅ ጨለማ የሆነውን ተፈጥሯዊ ማንነቱን ነው ያሳየን ምን ጨለማ የሆነው ተፈጥሯዊ ማንነቱ ምላችሁ አንዳንድ ሰዎች አሉ በአንተ ህይወት ውስጥ ይመጣሉ በአንተ ህይወት ውስጥ ይመላለሳሉ ከአንተ የሚፈልጉት ግን ጥቅም ብቻ ነው አንተ ላንተ ግድ የላቸውም አይወዱህም ውስጣቸው ቦታ የለውም ላንተ ይሄ ምንም አይነት ኢንትሚስ የላቸውም ከአንተ ጋር ሪሌሽንሽፑ የተገነባው ጥቅም ላይ ብቻ ነው አንተ የሌለህ ጊዜ አይፈልጉህም አንተ ችግር ላይ የወደቀ ጊዜ ዞር ብለው አያይሁም አንተ ግን እነሱ መጥቀም የምትችልበት ነገር ካለ አይናቸውን በጨው አጥበው ይመጣሉ ይህ ሰው ዘጠኝ ዓመት ሙሉ ዮሴፍ የሚባል ነገር ከታሪክ ውስጥ ድሌት አድርጎታል በ ድሌት ነው ያደርገው ዮሴፍን ረስቶታል አሁን ዮሴፍ ሊጠቅመው የሚችል የህልም መፍታት ጥበብ ያለው ዮሴፍ እንደሆነ ስለገባው ያንን የህልም ፍቺውን ወስዶ ለራሱ ለማድረግ ጥቅሙን ለማስከበር ምን አደረገ መቶ ወዳጅ ይሆያል አንተ እኮ ወዳጅ ነ ዩሱፍ አዩስ ዘጠኝ ዓመት የረሳውን ሰው እንዴት ነው አንተ ወዳጅ የምትለው ምን ነቀጣፊ ሰው ቢሆን ነው ምን አይነት ቢሆን ነው እንደዚህ አይነት ሰዎች የሉም በእኛ ህይወት ውስጥሱረቱ ዩስፍወዮሴሪ የሰውን ልጅ ስለ ንቦና የሚያስቃኝ የሚያብራራ ታሪክ ነው የሴፍ ታሪክ የምላችሁ ለዚ ነው ከዛ ምን አለ ወዳጅ ሆይ ማለቱ ብቻ ኳ አደለም ዮሴፍ ወዳጅ ማለቱ ብቻ አለ ከረጅም በኋላ ህልሙን ለኛ ፐርሰናል ጉዳይ አይደለም የምንፈልገው ለህዝብ ነው የምፈልገው ህዝብ ነው የሚፈልገው ሰዎች ነው የሚፈልጉት ዛሬ በህዝብ ስም የሚነግዱ ሰዎች የሉም ዛሬ ሰዎች የለም ሁ የሀገር ጉዳይ ነው የብሔራችን ጉዳይ ነው የጎሳችን ጉዳይ ነው የሃይማኖታችን ጉዳይ ነው የህገ መንግስት ጉዳይ ነው እያሉ ሰዎች ለራሳቸው ኢኮኖሚያዊ ፖለቲካዊ ስልጣን ሌሎች ላይ በእሳት ለመጫወት የሞከሩ የሉም የሚሞክሩ የሉም የእኛን ህይወት ነው የሚያሳየ ታሪክ እኮ ልዩ ልዩ ችሎታው ታሪክ ሂስቶሪ ልዩ ችሎታው ምንድን ነው መሰላችሁ የእኛን ማንነት በሌሎች ሰዎች ታሪክ ውስጥ እናነባዋለን። የታሪክ ልዩ ብቃቱ ይሄ ነው ያንተን ማንነት ያንተን ህይወት ያንተን ባህሪ በሌሎች ሰዎች ታሪክ ውስጥ ያስነብበሃል እና እንዳደግሞ እያለ ያስጠነቅቀል ስ ኒንግ ር እዚህ የሆነ ያለው ያ ነው በህዝብ ስም የሚነግድ ነው ይሄ በህዝብ ስም የሚነግዱ በጣም ብዙዎች ነው ያሉት ለዛ ነው አንድ ጸሀፊ በጣም ቆንጆ አባባል አለው ምን ይላል ኤሪን ዝ አሞን ሁላችንም ጨረቃዎች ነን ይላል ሁላችን አሁን ደስ ይላል ጨረቃ ሲባል ጨረቃ ይታችኋል በአንድ ሳይድ ነው የምታበራው ሁላችንም ጨረቃዎች ለን ይላል ኤሪን ዝ ሞን ን ሃዝ ዳርክ ሳይድ ዊች ሂ ነቨር ሾውስ ቱ ኒባዲ ሁላችንም ጨረቃዎች ለን ግን ለማን ማሳይተ ነው የማናቅ ሌላ ጨለማ ማንነት አለን ይላል ሌላ ጨለማ ማነት ነ ጨረቃን ስናይ ብርሃኗን ነው የምናየው ከስተጀርባ ያለውን ጨረቃን ያያለ እንደ የለ ስ ዳርክ ነው ጨለማ ነው ሰውም እንደዛ ነው ጨረቃ የሆነ ማንነት ታይበት በስተጀርባው ደግሞ ሌላ ማንነት አለው ይህ ሰው ፊት ለፊት ወዳጅ ይመስላል ዩሱፍ ወዳጄ እያለ ነው ለህዝብ ነው እያለ ነው ከጀርባ ጉን የግል ጥቅሙን ለማስከበር ነው ስለ ዮሴፍ ዴንተ እንኳን የለውም ንጉሱ ዮሴፍን ከእስር ቤት ሊያስወጣው እንደሚችል ያውቃል ኪንግ ንጉስ ነው ን ን የፈለገውን ነገር ማድረግ የሚችል ነው ለዮሴፍ እንኳን ከእስር ቤት ለመውጣት ጉዳዩ አይደለም በእኛ ህይወት ውስጥ እለት ተእለት የምናየው እውነታ ነው ይሄ ሰዎች እንደዚህ አይነት ማንነት አላቸው ከዛም ለአል ያርጁ ኢለ الناس ለአልሁም ሰዎች እንዲያቁ ብየ ነው ይሄንን የምነግራቸው ም ህልም ፍቺውን መፈልጋው አለ ዩ ኖ ከዚ ከዚ ሐሳብ የሚገባን ነገር ከሰዎች ጋር ያለን ግንኙነት ጥቅም ላይ ተመሰረተ ከሆነ የሆነ ጊዜ ያበቃ ሰውነት ከምንም ነገር በላጭ ነው የሰው ልጅ ሰው ያስፈልገዋል ለኛ ሰው መዳኒታችን ለኛ ሰው መርዛችን ነው ሁለት አይነት ማንነት ያለው ሰው ነገር ግን በቻልነው መጠን እኛ እውነተኞች ሆነን ጥሮዎች ሆነን የሰዎችን ተፈጥሯዊ ማንነት በሚገባው መንገድ ተረድተን አካሄዳችንን እሾህ ያለበትን ቦታ ተጠንቅቀን እሾውን ማለፍ ከቻለን ከሰዎች ጋር ሰላማዊ የሆነ ህይወት እንኖራለን ቢ ታለረንት ዊዝ አርስ ን ዝ ይባላል ከሌሎች ጋር በመቻቻል ኖር በራስ ላይ ግን ጠንካራ ሁን ይላል ምን ማለት ነው በራስ ላይ ጠንካራ አንተ የማይገቡ የሆኑ ስነ ምግባሮችን ስብእናዎች መላበስ አይጠበቅም ቆሻሻ የሆኑ ስብእናዎችን በጊዜ ሂደት ውስጥ ያንተ ውስጥ ያለውን ኔጌቲቭ የሆነ ፐርሶናሊቲ ቆሻሻ የሆነውን ስብእና አውልቀ እየጣልክ አዲስ ማንነት የዮሴፍ አይነት ማንነት እየተላበስክ ከእንደዚህ አይነት ደግሞ አጭበርባሪና ቀጣፊ የሆነ ስብእና ካላቸው ሰዎች ራስህን እየጠበቅ የሰውን ልጅን ተፈጥሮ በጥቅጡ ተረርተ ህይወትህን እያሳመርክ ከሌሎች ጋር በመቻቻል ወደፊት ሰላማዊ ህይወት እንድትኖር ለማስቻል ነው የዚህ ፕሮግራም ዋና አላማ ለማንኛውም ዮሴፍ ጋር መጥቶ ህልሙን ፍታልኝ ሲለው ዮሴፍ ምን ይመልስለት ይሆን ህልሙን ይፈታለታል ህልሙን እስከፈታለት በምን መልኩ ነው የሚፈታለት ወይ ነስ ዮሴፍ እስከ ዛሬ ድረስ አይታይን ሳታውቅ ዘጠኝ አመት ሙሉ ሰላም ብለህኝ አታውቅ ጠይቀህኝ አታውቅ እስር ቤት ያለሁት አንድ ቀን እንኳን ምግብ ይዘልኝ መታላቅ አታቅም ይህንን ህልሙ አልፈታል አልችልም የሚላቸው የሚለው ይመስላቸኋል እነዚህና መሰል የሆኑ ጉዳዮችን በክፍል 14 ላይ የምንቃኘው ይሆናል ስላደመጣችሁን ከልብ እናመሰግናለን መልካም ቀን መኝላቸዋለሁ